እውነት ነው ስትነግረኝ ኢትዮጵያዊነቴን ልሰጣት ወሰንኩኝ ነፍስና ሕይወቴን ይሄ ወጥቻለሁ ዘርን ኋላ ጥዬ መነሻ ያዳም ነው። ሰላም ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? እንደምን ከረማችሁ? እኔ በጣም ደህና ነኝ እግዚአብሔር ይመስገን። በያላችሁበት ሰላምታዬ ይድረሳችሁ ዘንድ በአክብሮት እጠይቃለሁ። እንግዲህ ዛሬ ለየት ያለ ከዚህ በፊት አድርጌው የማላቀው እንግዲህ እኔ በሳቂታ ነው የምታወቀው። በተለይ ውሸት የደበኩት ነገር ካለ ከሰው በጣም ነው መስቀው። እዚህ ጋር ከንፈሬ ሲንቀሳቀስታ ያላችሁ ባለስቅ እንኳን ማለት ነው እንዴ ማርቲ የሆነ ነገር ደብቀሻል ወይ የሆነ ነገር ዋሽተሻል ብለው ነው የሚያጋልጡኝ ጓደኞቼ። በዚህ ነው የሚያቆኝና ዛሬ ፕራንክ አርጋለሁ አንድ ሰው። በርግጥ በአይን ቢያየኝ ኖሮ ፕራንኩ አይሳካም ነበር። ፕራንኩ የተሳካልኝ በስልክ ስለሆነ ነው። ያው ፕራንኩ አስደንጋጭ ምናምን ሳይሆን አስተማሪ ነገር ነው። እንዴት ወንድሜ ለኔ ምን አይነት አስተያየት አለው በምሰጠው ሐሳብ ላይ ወይም ደግሞ ይሄን ላደርግ ነው ስለው እሱ ምን አይነት አስተያየት አለው የሚል አንድ እንግዳ አርጌ ወንድሜን ጋብዣለሁ ማለት ነው። እንግዲህ ስልክ ወደሱ ደውላለሁ። አብራችሁ በመሆን ተከታተሉት ምን እንደሚል እንሰማለን ሁላችንም ማለት ነው። ኦኬ እንግዲህ አሁን ለወንድሜ ደውዬ ወንድሜ ማለት የናቴ ልጅ አይደለም የምንተዋወቀው በስደት ሀገር ነው እዚህ ከመጣው ማለት ነው። የተዋወቅነው በሶሻል ሚዲያ ነው። ነገር ግን በአንድ ወቅት በጣም ታመም የነበረ በታመምኩ ሰዓት አጠገቤ ካሉት ሴት ጓደኞቼ ይልቅ ከአቡዳቢ እስከ ዱባይ በመንጣት ለዛውም ቅጥረኛ ሰራተኛ በነበረበት ሰዓት ማለት ነው ሰውየውን አስፈቅዶ የባህል አልባሳት ወደ ዱባይ ለማንጣት ሲመጣ እኔ ጋር ደውሎ መጥቶ ያለውበት ድረስ እግዚአብሔር ይማርሽ ብሎ ያየኝ እጅግ የምወደውና የማከብረው ወንድሜ ነው። አንድ ቀን በቪዲዮ ይዞ መጣለሁ ግን እስከዛው የኔ ህይወቴ በጣም በቃ በህይወቴ ውስጥ ትልቅ ቦታ ያለው ስለ ህይወቴ የሚጨነቅ መጥሆን አስተያየት ይሄ አይሆንም ብሎ የሚገሰጸኝ የሚሆነውን ደግሞ በርችበት የሚለኝ እጅግ የማከብረው ወንድሜ ነው እና ያንን ወንድሜን በዚህ ሰዓት ፕራንክ ላደርገው አሰብኩኝ። ምን ብዬ እዚህ ዱባይ ላይ ወይም እኔ ያለሁበት አካባቢ አንድ ወንድ ተዋውቅ ያለው ለዋለሁ የተዋወኩት አሁን ቅርብ ጊዜ ነው ሊያገባኝ ይፈልጋል ለዋለሁ እና እስኪ ስለ አረብ ሀገር ያለው ስለ ወንድ ያለውን አስተያየት ሚኬ በአሁኑ ሰዓት አሪፍ የቢዝነስ ሰራተኞች ከሚባሉት አንዱ ነው እና ያው እዚሁ ብዙ ነገሮችን አብረን አሳልፈናል ባጭሩ ማለት ነውና በርቀትም ቢሆን ባንገናኝም በሐሳብ ግን እሱ ሲደክመው እኔ አይዞህ ብዬ እሱ ደግሞ እኔን ሲደክመኝ አይዞሽ ብሎኝ እዚህ የደረሰን ሰዎች ነንና መወለድ ቋንቋ ነው ይባላል በአገራችን እውነት ነው እና የአገሬ ልጅ ነው የአዲስ አበባ ልጅ ነው እጅግ በጣም በቃ ምን ልበላችሁ ጨርቆስ ልጅ ነው አይደል? አዎ እንደዛ ነው ያለኝ። እንግዲህ እጅግ መልካም ሰው ነው ሲበዛ ማለት ነው። በቃ ከራሱ በላይ ለሰው የሚጨነቅ ሰው ነው። ይህ ሰው ፕራንክ ተደርጓል እንዳልኳችሁ እዚህ አንድ ወንድ ተዋውቅ ያለው ለዋለው ይሄንን መልክቴን መልሶ ምን እንደሚለኝ አዳምጡ አብራችሁኝ ቆዩ። Hello?
አሎ ሄሎ አይሰማም? አንቺ ዘጥዩ ግን ግድለሽም በእናትሽ ምን ነው ምን አጠፋሽ? ነገሮ ወላ ጭንቀት እየተፋሽ ነው። ሚኪ ሰላም ይብዛ። እንዴት ነህ? ጠፋሁብህ? አለሁ እግዚአብሔር ይመስገን። አንተስ ጋር እንዴት ነው? ስራ አሪፍ ነው? እንዴት ነው? ውጤታማ ነው? እሰይ ተመስገን። ዋናው እሱ እኮ ነው ሚኪ፣ ዋናው እሱ ነው። ደስ ይላል። በጣም ደስ ይላል ሚኪ፣ እግዚአብሔር ይመስገን። እኔ ደስ ብሎኛል ላንተ። ኦኬ ዋው፣ በቃ እኛ ምን መጣለን? አዎ ዋው፣ ላንቺማ ክፍት ነው ነው ያልከኝ? አውቃለሁ፣ አይ ነው ክፍት እንደሆነ። በጣም ደስ ይላል ሚኪ ስለተሰካለህ፣ እጅግ በጣም ደስ ብሎኛል። ደስታህ ደስታዬ ነው ታውቃለህ አይደል? እና በጣም ደስ ብሎኛል። ወደዚህ አትመጣም እንዴ አንተ? ምንድን ነው በቃ እዛው ስለሰደድክ። አንዳንድ ጊዜ ብቅ በል። ኧረ ሚኪ በምትችል ሰዓት ያው ደውልልኝ፣ እንገናኛለን። አንድ ጉዳይ ላማክርህ ነው የደወልኩት። ታውቃለህ አማካሪ አሁን አትችልም። 5 ደቂቃ ብቻ። እሺ። እና ላማክርህ ነበር። አማካሪ ነህ፣ መካሪ ነህ፣ ተቆጪ ነህ፣ ተገሳጪ ነህ። እና አዲስ ነገር መጥቶ እሱን እስኪ ላማክረው ለሚኪ። ምን ምክር ይሰጠኛል? ይሆንሻል አይሆንሽም፣ ቀጥይበት አትቀጥይበት ብሎ ምክሩን ይረግሰኛል አልኩና ወደ አንተ መጣሁ። ለዛ ነው በአንደበትህ ልስማ ብዬ። ሚኪ ምን መሰለህ፣ ያው እንግዲህ የምኖርበት ሀገር ላይ ወንዶች አሉ፣ ኢትዮጵያኖች ማለት ነው። እና አንድ ሸበላ አግኝቼልሃለሁ እና ትዳርን መስረት እያለኝ ነው። ምን ይመስልሃል? አዎ እዚህ ያለሁበት ዱባይ ማለት ነው፣ ቻርጃ። እና በቃ እስኪ ልጠይቅህ ብዬ ነው። ምን ራዕይ አለህ አንተ በዚህ ዙሪያ? ኦኬ ገዛው ወይስ ምንድን ነው? የሚሉት ነገሮች አስተያየት ይላል። ሌላው
አዎ ሚኪ፣ ግን ያው ሰውየው የሚሰራው የሆነ ካምፓኒ ውስጥ ነው እና ምንድነው የእንጨት ስራ የብረት ስራ ምንድነው ነው ያለኝና ያን ያህል የሄደ ሰው አይደለም። ግን በቃ ተዳረ መመስረት አብሮ መስራት ይፈልጋል እና እስኪ ራይ ከተጠየቀህ ብዬ ነው እንግዲህ አንተ ይሁን ቀደኛ እንደሆንክ ግን የኔ ሰው ሲሆን ፍቅር ብሎ ነው ምን ብሎ ነው የመጣው ሚለውን ትኩረት አድርጌ እንዳሰብበት ነግረኸኝ ያ ቀደኛ ነህ ሽማግሌ በቃ አንተ ጋር ይላል ማለት እኔ የምርልኝ ነው ማርቲ ሄሎ ሚኪ ተቋረጠ ኔትወርክ። ኦኬ እሺ አዎ እኮ ባለፈ ስላልከኝ እኮ ነው እኔም ወደ አንተ የመጣሁት። ሚኪ ወደ አንተ የመጣሁት ምክንያቱም አንተ የወንድን ጸባይ በረም ታውቃለህ፣ በዛ ላይ ህይወት ያስተማረህ እና ያው በረም ስለምታውቅ ብዬ ነው ወደ አንተ የመጣሁት። እኔ ደግሞ ታውቃለህ ከዚህ በፊት አረብ ሀገር ያለ ወንድ በፍጹም ለጓደኝነት እንኳን ይዤ አላውቅም እና
እንደ በወሪያቸው እንደምሰማቸው የሴት ገንዘብ እንደሚበሉ እነሱ ቁጭ ብለው እሷ እየሰራች ያመጣች እንድታበላቸው የሚፈልጉ ናቸውና ይሄም አሁን ቅርብ ጊዜ ነው ተውቃችን እስካሁን ግን ያለው ነገር እንደዚህ እንደምልህ ነው ከዚህ ያለፈ ነገር የለምና ግን እስኪ በረብ ሊዮ አንድ አመት ሁለት አመት ልስተው አይደል I don't know. እስኪውራ አሺ ኦኬ ሚኪ ፕራንክ ነው ፕራንክ ተደርገሃል በማርቲ መጥፎ አይደለም ማስተያየትህን እንድትሰጠኝ ስለፈለኩ ነው እና ፕራንክ አድርጌሃለሁ በቀላሉ ማለት እኔም ተጠቀብያለሁ አስተያየትን ስለሰጣኝ እንግዲህ ስለ አረብ ሀገር ያለው ወንድ በትንሹም ቢሆን አስተያየትን ሰጣል ጊዜን ሰውተ ስለሰጣኝ በጣም ነው ማመሰግነው ሚኪ ያው ቀረጻ ያረኩ ስለሆነ በጣም ነው ማመሰግነው በዚህ አጋጣሚ በጣም የምወድና የማከብር ወንድሜ እንደሆንክ ላረጋግጥልህ ወዳለሁ መልካም ቆይታ ስራ ላይ እንደሆንክ ገባኛል በኋላ አወራለሁ በሰፊው እሺ እሺ Bye bye. Aha.